ተማሪዎች አሁን ደግሞ የተጠየቅ ነው ይህንን ጥያቄ እንድንመለስ ነው። ኔጌቲቭ 0.5x ያንሳል ወይም እኩል ይሆናል ከ 7.5 ጋር ወይም ደግሞ ይህም በእንግሊዘኛ ብንለው ኔጌቲቭ 0.5x is less than or equal to 7.5. አሁን ይህንን ጥያቄ እንዳያችሁት እቺ x የምትለዋን variable ወይም ተለዋዋጭ ለብቻዋ ለማድረግ ነው አላማችን እና በፊት ኢኩዌሽኖች ላይ ወይም መኩልታዎች ላይ ስንሰራ ምንድን ነበር የምናደርገው? እቺን x ለብቻዋ ለማስቀረት ሲባል በኔጌቲቭ 0.5 በግራ በኩል ይሄንን ኮኤፊሽንት ወይም መጣኝ ቁጥር ነው የምንለው በአማርኛ። ይሄንን ኮኤፊሽንት ለማስወገድ ሲባል ይሄንን ሌፍት ሃንድ ሳይድ ወይም ደግሞ በግራ በኩል ያለውን በኔጌቲቭ 0.5 ማካፈል ነበር የምናደርገው። አሁንም እንደዛ ማድረጋችን አይቀርም፣ ግን ይሄንን እንደዚህ አይነት ስሌት ስናደርግ ማለትም በኔጌቲቭ ቁጥር ስናካፍል ወይም ስናባዛ እቺኛዋ ምልክት መቀየር አለባት። አሁን ይችኛው ያንሳል ወይም እኩል ይሆናል ወይም ደግሞ less than or equal to በእንግሊዘኛ less than or equal to ነው የምትባለው ምልክት ወደ greater than or equal to የምትለዋ ምልክት መቀየር አለባት እና ይህ ህግ ሁሌ መከበር ስላለበት መረሳት የለበትም ማለት ነው። እና ይሄ ለምሳሌ ይሄ ኮ ስታስቡት በደንብ የመሆን ያለበት ነገር መሆኑን መገንዘብ ትችላላችሁ። አሁን ለምሳሌ አንድ ከሁለት ያንሳል አይደለም? ይሄ እንግዲህ አንድ ከሁለት ያንሳል የሚለውን ሐሳብ በሂሳባዊ መልኩ የምናስቀምጥበት አረፍተ ነገር ነው። አንድ ያንሳል ከሁለት እና ያው ያንሳል እቺ ምልክት ያንሳል ለምትለው ያው አፎን የከፈተችው ወደ ትልቁ ቁጥር ነው። ስለዚህ እዚች ጋር ያለችው ቁጥር ያነሰች ናት ማለት ነው። አሁን እስቲ ይሄንን በሌፍት ሃንድ ሳይድ በኩል ያለውን ወይም በግራ በኩል ያለውን በኔጌቲቭ 1 እናባዛው። በኔጌቲቭ 1 ስናባዛው በግራ በኩል ያለው ኔጌቲቭ 1 ይሆናል። በቀኝ በኩል ደግሞ ያለው በግራ በኩል በኔጌቲቭ 1 ስላባዛን በቀኝ በኩልም በኔጌቲቭ 1 ማባዛት አለብን። ኔጌቲቭ 1 ሲባዛ በ2 ኔጌቲቭ 2 ይሆናል። ኔጌቲቭ 2 ግን ከኔጌቲቭ 1 ያንሳል። ስለዚህ እቺኛው ምልክት ወደዚህ እቺኛው ምልክት ተለወጠች ማለት ነው አይደለ? ኔጌቲቭ 1 ከኔጌቲቭ 2 ይልቅ ይበልጣል አይደለ? ኔጌቲቭ 1 አሁን የቁጥር መስመራችን ላይ 0 እዚህ ጋር ቢሆን ኔጌቲቭ 1 ኔጌቲቭ 2 ነው የምንለው አይደለ? ስለዚህ ኔጌቲቭ 2 ከኔጌቲቭ 1 ያንሳል። ስለዚህ ይሄንን ምልክት መለወጣችንን አስተውለናል እዚህ ላይ ቀላል ምሳሌ ላይ ማለት ነው። ስለዚህ እዚህ ከባዱ ጥያቄ ላይም ተመሳሳይ ሐሳብ ነው የሚቀርበው ማለት ነው። ስለዚህ በዚሁ መሰረት ይሄንን ጥያቄ ለመመለስ እንሞክር። አሁን ይሄንን ጥያቄ በቺን ኔጌቲቭ 0.5ን ለማስወገድ ይሄንን ሌፍት ሃንድ ሳይድን በኔጌቲቭ 0.5 እናካፍላለን። ግን በኔጌቲቭ 0.5 ማካፈል ማለት እኮ በተገላቢጦሹ በኔጌቲቭ 0.5 ከማካፈል ይልቅ በኔጌቲቭ 2 ማካፈል እችላለሁ። አንድ አይነት ስሌት ነው። በኔጌቲቭ 2 ማካፈል እችላለሁ እና በኔጌቲቭ 2 ማለት በኔጌቲቭ 2 ማባዛት ማለት ነው። ይቅርታ ተሳሳትኩኝ። በኔጌቲቭ 2 ማባዛትና በኔጌቲቭ 0.5 ማካፈል አንድ አይነት ስሌት ነው። ስለዚህ በዚህም በኩል በኔጌቲቭ 2 አባዛለሁ። ከዛ ኔጌቲቭ 2 ጊዜ 0.5 ማለት ኔጌቲቭ 2 ጊዜ ኔጌቲቭ 0.5 ኔጌቲቮቹ ይጣፉና 2 ጊዜ 0.5 ይቀረናል አይደለ? ኔጌቲቮቹ ይጣፉና 2 ጊዜ 0.5 ይቀረናል። ምንድነው 2 ጊዜ 0.5? 1። ስለዚህ 1x ነው የሚሆነው፣ አልጽፈውም ማለት ነው። x ብቻ ለብቻው ይቀራል ማለት ነው። እና እቺኛው ምልክት ተለውጣ
በተቃራኒው ያንሳል ወይም እኩል ይሆናል የተባለችው ወደ ይበልጣል ወይም እኩል ይሆናል የሚለው ምልክት ጋራ ምልክ ወደዛ ምልክት ትለወጣለች። ስለዚህ ይሄ እንደዚህ ይሆናል። ከዛ በቀኝ በኩል ወይም በራይት ሃንድ ሳይድ ደግሞ ኔጌቲቭ 2 ጊዜ 7.5 ነው የሚቀረኝ። 7.5 ጊዜ ኔጌቲቭ 2 ስንት ነው? ኔጌቲቭ 15 አይደለ? ኔጌቲቭ 15። እና ይሄ መልስ ምንድን ነው የሚሰጠን? በፊት ኤክስ እኩል ይሆናል ኔጌቲቭ 15 ልንል እንችል ይሆናል። አሁን ግን ኤክስ ከኔጌቲቭ 15 ጀምሮ ማንኛውም ከዛ የበለጠ ከኔጌቲቭ 15ን ጨምሮ የሚበልጡ ቁጥሮች ከኔጌቲቭ 15 የሚበልጡ ቁጥሮች ይሄንን ያለ እኩልነት ወይም ደግሞ ይሄንን ኢንኢኳሊቲ ያሟላሉ ማለት ነው። ማለትም ይሄ የቁጥር መስመራችን ቢሆን እና እዚህ ጋር ኔጌቲቭ 15 ቢሆን ኔጌቲቭ 15ን ጨምሮ ማንኛውም ቁጥር ከኔጌቲቭ 15 ጀምሮ ማንኛውም ቁጥር እስከ መጨረሻው ማለት ያው የቁጥር መጨረሻ የለውም ግን እስከ ኢንፊኒቲ የምንለው ማለት ነው እስከ የቁጥሮች ዳር ድረስ እንበለው ይሄንን ያለ እኩልነት ያሟላሉ ማለት ነው። አሁን ለምሳሌ ዜሮ ይሄንን ያሟላል አይደለ? ኤክስ ዜሮ መሆን ይችላል ምክንያቱም ኤክስ ማለት ዜሮ ከኔጌቲቭ 15 ስለሚበልጥ ዜሮ ይሄንን ሊያሟላ ይችላል። አሁን በኤክስ ፋንታ ዜሮን ብንከት ይሄ ያለ እኩልነት ይሰራል ወይ? አሁን ስለቸከቸኩበት እንደገና ልጻፈው። ኔጌቲቭ 0.5 ኤክስ ያንሳል ወይም እኩል ይሆናል 7.5 ነው የተባል ነው። ስለዚህ ለምሳሌ ዜሮን ብንከት ምን ይሆናል? ዜሮን ብንከት በኤክስ ፋንታ ማለት ነው ዜሮን ብንከት በሌፍት ሃንድ ሳይድ ወይም በግራ በኩል ዜሮ ይሆናል። ኔጌቲቭ 0.5 ሲባዛ በዜሮ ዜሮ ከዛ ያንሳል ወይም እኩል ይሆናል ከ7.5። ይሄ ትክክል ነው አይደለ? ትክክል ነው። ስለዚህ ዜሮ በትክክል ያሟላል ማለት ነው። ስለዚህ ዜሮ ሶሉሽን ሴታችን ውስጥ ነው ማለት ነው። ሶሉሽን ሴት ማለት ምንድን ነው? ይህንን ጸባይ የሚያሟሉ ቁጥሮች ማለት ነው። እነዛ ቁጥሮች ማን ናቸው? ከኔጌቲቭ 15 የሚበልጡ ማንኛውም ቁጥሮች ናቸው ማለት ነው። ከኔጌቲቭ 15 የሚበልጡ ማንኛውም ቁጥሮች የቁጥር መስመራችን ላይ ወይም ነምበር ላይን ላይ እነዚህ ማለት ነው። እና እነዚህ ሶሉሽን ሴታችን ውስጥ ያሉት ቁጥሮች ናቸው ማለት ነው። ሶሉሽን ሴት ልበለው በአማርኛ ሶሉሽን ሴት። ስለዚህ ከዜሮ ከኔጌቲቭ 15 ተነስተው ከኔጌቲቭ 15 ጨምሮ ከዛ ቁጥር የሚበልጡት ሁላ ሶሉሽን ሴታችን ውስጥ አሉ ማለት ነው። ነገር ግን አሁን ለምሳሌ ሶሉሽን ሴታችን ውስጥ የሌለን ነገር ለምሳሌ እዚህ ጋር ኔጌቲቭ 16 ቢኖር አይደለ? ኔጌቲቭ 16 ቢኖር ለምሳሌ ይሄ ኔጌቲቭ 16 ሶሉሽን ሴታችን ውስጥ የለም። ኔጌቲቭ 16ን ለምሳሌ በዚህ ያለ እኩልነት ውስጥ ከትቼ ምን እንደሚመጣ ማየት እችላለሁ። ኔጌቲቭ 16 ቢሆን ኖሮ 0.5 ጊዜ ኔጌቲቭ 0.5 ጊዜ ኔጌቲቭ 16 ያው ኔጌቲቭ ለኔጌቲቭ ይጣፋና ልጻፈው አይደለ እንዳይምታታብን ኔጌቲቭ 16 በኤክስ ፋንታ ማለት ነው። ኔጌቲቭ 16 ባደርግ ኔጌቲቭ 0.5 ሲባዛ በኔጌቲቭ 16 ኔጌቲቮቹ ተጣፍተው 8 ይሆናል ማለት ነው። በሌፍት ሃንድ ሳይድ ወይም በግራ በኩል 8 ይሆንና ይሄኛው ልክ በራይት ሃንድ ሳይድ ደግሞ 7.5 ይሆናል እና
ስምንት ከሰባት ነጥብ አምስት ያንሳል አያንስም? ስለዚህ ይሄ ትክክል አይደለም ማለት ነው። እና ይሄም ትክክል እንደማይሆን እናውቅ ነበረ። ለምን የኤክስ ዋጋ መቼም ቢሆን ኔጌቲቭ 16 ሊሆን አይችልም ለዚህ ጥያቄ። ምክንያቱም ሶሉሽን ሴታችን ውስጥ እዚህ ውስጥ አይገኝም ማለት ነው። አሁን ደግሞ ሁለት ጥያቄዎችን እንስራ። የመጀመሪያው ጥያቄ ምንድን ነው የሚለን? 75 ኤክስ ይበልጣል ወይም እኩል ይሆናል ከ125 ጋር፣ ወይም ደግሞ በእንግሊዘኛ 75x is greater than or equal to 125። አሁን ይሄኛው ኮኤፊሽንት በአማርኛ ምንድን ነበር የምንለው? ኮኤፊሽንት መጣኝ ቁጥር ነበር የምንለው። የዚች ቫሪያብል መጣኝ ቁጥር ማለት ነው። የዚች ተለዋዋጭ ማለት መጣኝ ቁጥር ማለት ነው። እና እሷን ለብቻዋ ለማድረግ ወይም የኤክስን ወክለው ሊቀመጡ የሚችሉ ቁጥሮችን ለማግኘት 75ን ማስወገድ አለብን። እና ይቺን 75 እንዴት ነው የምናስወግዳት? በሌፍት ሃንድ ሳይዱን በራይት ሃንድ ሳይዱን ላይም በሰባ አምስት በማካፈል ማለት ነው። ስለዚህ እንደዛ እናድርግና ኤክስን ለብቻዋ እናስቀራት። አሁን በሰባ አምስት ስናካፍል በዚህ በኩል በዚህም በኩል በሰባ አምስት ማካፈል ይጠበቅብናል። ከዛ ሰባ አምስት ሲካፈል ለሰባ አምስት አንድ ነው የሚሆነው። አንድ ብዬ አልጽፍም። ስለዚህ ኤክስ ይሆናል በግራ በኩል ወይም በሌፍት ሃንድ ሳይድ። ከዛ በእችኛዋ ግሬተር ዳን ኦር ኢኳል ቱ ወይም ይበልጣል ወይም እኩል ይሆናል የሚለው አይቀየርም። ለምንድን ነው የማይቀየረው? ያካፈል ነው በፖዘቲቭ ቁጥር ነው። 75 ፖዘቲቭ ቁጥር ነው። ስለዚህ እቺ አትነካም፣ እንዳለች ቁጭ ትልና በቀኝ በኩልም 125 ሲካፈል ለ75 የሚለው አለ። ስለዚህ 125ን በ75 ማካፈል ብቻ ነው የሚጠበቅብን ማለት ነው። ስለዚህ 125 ሲካፈል በ75 ያው እንዴት ነው የምናቃልለው? እዚህ ጋር ልጻፈው እና 125 ሲካፈል ለ75 ኒውሜሬተሩን ወይም ላዕሉን እና ዲኖሚኔተሩን ወይም ታህቱን በ25 ባካፍለው የሚመጣልኝ ቁጥር 5 እና 3 ነው ማለት ነው። 125 ሲካፈል ለ25 5 75 ሲካፈል ለ25 3። ስለዚህ x is greater than or equal to 5 over 3 ወይም በአማርኛ x ከአምስት ሶስተኛ ይበልጣል ወይም እኩል ይሆናል። x ይበልጣል ወይም እኩል ይሆናል ከአምስት ሶስተኛ ጋር ማለት ነው። ቅድም ባየነው ምሳሌ ላይ እስከዚህ አይተን ነበረ። ከዛ ደግሞ የቁጥር መስመራችን ላይ ይሄ መልስ ምን እንደሚመስል አይተን ነበረ። ይሄ የቁጥር መስመራችን ቢሆን እዚች ጋር ዜሮ ብትሆንና እዚ ጋር አንድ እዚ ጋር ሁለት ቢሆን አምስት ሶስተኛ ከእዚ ጋር አንድ ይሄ ሁለት ቢሆን አምስት ሶስተኛ እዚ አካባቢ ትገኛለች እንበል። እናም የኤክስ ዋጋ ምንድን ነው? የኤክስ ዋጋ አምስት ሶስተኛን ጨምሮ እዚህ ጋር እኩል ይሆናል ስላለን አምስት ሶስተኛን ጨምሮ እዚህ ጋር ማለት ነው። እና ከዛ የሚበልጡ ቁጥሮች ምክንያቱም ኤክስ ከዛ ይበልጣል ማለት ነው፣ ከአምስት ሶስተኛ ይበልጣል። እና የሚበልጡት ከአምስት ሶስተኛ የሚበልጡት ቁጥሮች የቁጥር መስመራችን ላይ ከዚህ በቀኝ በኩል ነው የሚገኙት። ስለዚህ እዚች ጋር አደምቅና እቺን ድፍን አደርግና አይደል፣ እዚች ጋር ድፍን ያለች ክብ ሰራለሁ። ይሄ ምንድን ነው? ድፍን ያለች ክብ ምንድን ነው የሚያስረዳ? አምስት ሶስተኛን እንደሚያካትት ነው። ምክንያቱም ኤክስ አምስት ሶስተኛም ልትሆን ትችላለች። ምክንያቱም ኤክስ ከአምስት ሶስተኛ ወይም እኩል ይሆናል የሚል ቁጥር ናት ማለት ነው። ወይም ከአምስት ሶስተኛ ትበልጣለች ወይም እኩል ናት።
ወይ ትበልጣለች ወይም እኩል ናት። ስለዚህ 5/3 ይካተታል ማለት ነው። ለዛ ነው ድፍን ያለ ከብ ያደረኩበት። ከዛ እሱን ጨምሮ ከዛ የሚበልጥ ቁጥር ሁሉ ሶሉሽን ሴታችን ውስጥ ነው ማለት ነው። ስለዚህ በዚህ መልኩ ሊጻፍ ይችላል ማለት ነው። ሌላ አጻጻፍ ደግሞ ይሄን ሆኖ ሐሳብ የሚገልጽልን ሌላ አጻጻፍ አለ። ይሄን ማለት ምንድነው? ይሄንን ያለ እኩልነት ሊጠብቀው ወይም ደግሞ ሳቲስፋይ ሊያደርጉ የሚችሉ ማለት ሊያከብሩ የሚችሉት ከኤክስ ምንድነው ከ5/3 የሚበልጡ ቁጥሮች ናቸው። የኤክስን ዋጋ ሊይዙ የሚችሉት ማለት ነው። ይቅርታ ካወናበድኳችሁ። እና እነዚህ ቁጥሮችን ለማስረዳት ወይም ጥሩ አድርጎ ለመጻፍ ከፈለግን በሶስተኛ እንግዲህ ይሄ አንደኛው አጻጻፍ ነው። ይሄኛው ሁለተኛው አጻጻፍ ነው። ሶስተኛው አጻጻፍ ደግሞ እንደዚህ እናደርግና 5/3 እናደርግና እዚህ ጋር ኮማ እናደርግና እዚህ ጋር የኢንፊኒቲ ምልክት እናደርግና እዚህ ጋር እንደዚህ እናደርጋለን። ይሄ ምንድን ነው የሚገልጸው? ይሄ ማለት 5/3 ይጨምራል ማለት ነው። ሶሉሽን ሴታችን 5/3 ይጨምራል ማለት ነው። እንደዚህ በአራት ማዕዘን የሚመስል ነገር ማለት ነው። የአራት ማዕዘን ግማሽ ይመስላል። ከዛ እዚህ ጋር ደግሞ ቅንፍ፣ ኖርማል የሆነች ቅንፍን በዛ እንዘጋታለን። እቺ ምን ማለት ናት? እቺ ማለት ኢንፊኒቲ ነው የምንላት። ኢንፊኒቲ ማለት እስከ የቁጥር ዳር እንደማለት ነው። ማንኛውም ኢንፊኒቲ ወደር የሌለው በቃ ማለተኛ ቁጥር ዳር እንደሌለው እናውቃለን። ግን እስከ የማናውቀው ትልቅ ትልቅ ቁጥር እንደማለት ነው። እና እሷን ያው ያ ቁጥር ምን እንደሆነ ስለማናውቅ በእንደዚህ አይነት ብራኬት ስኩዌር ብራኬት የምንለው እንደዚህ አራት ማዕዘን የመሰለ አናደርገውም። ዝም ብለን እንደዚህ እንገልጸዋለን ማለት ነው። እና ይሄ ሶስተኛው የሶሉሽን ሴት አጻጻፍ ነው ማለት ነው። አሁን ደግሞ ሌላ ጥያቄ እንስራ። ይሄ ጥያቄ ደግሞ ምንድን ነው የሚለን? ኤክስ ሲካፈል ለኔጌቲቭ 3 ይበልጣል ወይም ደግሞ ይበልጣል ከኔጌቲቭ 10 ሲካፈል ለ9 ወይም ኤክስ ኦቨር ኔጌቲቭ 3 ኢዝ ግሬተር ዘን ኔጌቲቭ 10 ኦቨር 9 ይለናል። ይሄንን በሚገባ መልኩ እንደገና መጻፍ እችላለሁ። እንዴት አድርጌ ነው የምጽፈው? ኤክስ ይሄ ማለት ኔጌቲቭ 1/3 ሲባዛ በኤክስ እንደማለት ነው አይደለ? ይሄ በሌፍት ሃንድ ሳይድ እና ይሄ በዚህ በኩል ያለው ሌፍት ሃንድ ሳይድ አንድ አይነት ናቸው። በኔጌቲቭ 1/3 ማባዛትን እና በኔጌቲቭ 3 ማካፈል አንድ አይነት ሀሳብ ነው። ስለዚህ እንደዚህ አድርጌ ልጻፈው እና ጥያቄውን በዚህ መልኩ እንስራው። እንደዚህ ይመጣል። እና አሁን በዚህ ጊዜ ምን ማድረግ እችላለሁ? በግራም በቀኝም በኔጌቲቭ 3 አባዝቼ ኤክስን ለብቻዋ ለማድረግ እሞክራለሁ። በኔጌቲቭ 3 ሳባዛ በኔጌቲቭ 3 ሳባዛ በዚህ በኩልም በዚህም በኔጌቲቭ 3 ሳባዛ 3 እና 3 ይጣፋሉ። ኔጌቲቭ ይጣፋል። ኤክስ ለብቻዋ ትቀርልኛለች። ስለዚህ ኤክስ እዚህ ጋር ለብቻዋ ትቀርና አይደል? ለብቻዋ ትቀርና ይሄ ግሬተር ዳን የሚለው አሁን ይሄ ይበልጣል የሚለው ይቀየራል ማለት ነው። አሁን ይበልጣል አይሆንም። ምንድን ነው የሚሆነው? አሁን ያንሳል ነው የሚሆነው። ለምንድን ነው ያንሳል የሚሆነው? ሌፍት ሃንድ ሳይዱን ወይም አንዱን ክፍል በኔጌቲቭ 3 ነው ያባዛ ነው። ስለዚህ በራይት ሃንድ ሳይዱንም ወይም በቀኝ በኩል ያለውንም በኔጌቲቭ 3 ማባዛት ይኖርብናል። ስለዚህ በኔጌቲቭ 3 ስናባዛ በዚህም ኔጌቲቭ 3 ስናባዛ እንትኑ ምንድን ነው ምልክቱ ይቀየራል ማለት ነው። ይህን ቅድም ተነጋግረንበታል። ስለዚህ ሶስትን እዚህ ጋር እንደዚህ ያደርግና ኔጌቲቭ 1 ይሆናል። ኔጌቲቭ 10 እና ኔጌቲቭ 1 ሲባዙ 10 ይቀራል ማለት ነው።
ስለዚህ x ከ ኔጌቲቭ 10 ሶስተኛ ይሆናል ማለት ነው አይደለ ማለት ፖዚቲቭ 10 ሶስተኛ ፖዚቲቭ 10 ሶስተኛ ነው መልሱ ማለት ነው እና አሁን ይሄም የቁጥር መስመራችን ላይ ልንገልጸው እንችላለን ይሄ እንግዲህ ይሄ አንደኛው አገላለጽ ነው የቁጥር መስመራችን ላይ ደግሞ እዚህ ጋር 0 ቢሆን እዚህ ጋር 1 እዚህ ጋር 2 እዚህ ጋር 3 እዚህ ጋር 4 ቢሆን እና የኤክስ ዋጋ ከ10 ሶስተኛ ያነሱ ናቸው ነው የሚለው አይደለ የኤክስ ዋጋ ከ10 ሶስተኛ ያነሱ ናቸው 10 ሲካፈል ለ3 እዚህ አካባቢ ነው እንበል 10 ሲካፈል ለ3 እዚህ አካባቢ ነው እንበል እና እቺ እኩል ይሆናል የምትለው ምልክት የለችም አይደለ አሁን እዚህ ጋር ይበልጣል ወይም እኩል ይሆናል ነው የሚለው እዚህ ጋር ግን እኩል ይሆናል የሚለው ምልክት የለም ስለዚህ መሃሏ ባዶ የሆነች እቺ እዚች ጋር እንግዲህ 3 10 ሶስተኛ እዚች ጋር ናት እዚች ጋር ማለት ነው መሃሏን እዚህ ጋር መሃሏ 0 ማለት መሃሏ ባዶ የሆነች ደፈን ያልተደፈነች ማለት ነው እዚህ ጋር የደፈናት እዚህ ጋር እኩል ይሆናል የሚለው ምልክት ስላለ ነው እዚህ ጋር ግን እኩል ይሆናል ይበልጣል ያንሳል ወይም እኩል ይሆናል የሚለው ምልክት ስለሌለ እዚህ ጋር ያልተደፈነ ክብ እናደርግና ከዛ ያነሰ ነው የሚሆነው የኤክስ ዋጋ ከዚህ ቁጥር ያነሰ ነው የሚሆነው ስለዚህ ቀስታችንን እንደዚህ አስመረን እንደዚህ ይሆናል ማለት ነው ስለዚህ ሶሉሽን ሴታችንን በዚህ መልኩ ልናስቀምጠው በዚህ መልኩ ልናስቀምጠው እንችላለን ይሄ ሁለተኛ በሰማያዊ ላድርገው ይሄ ሁለተኛ የሶሉሽን ሴት አቀማመጥ ስልት ነው ማለት ነው ሶስተኛው ደግሞ ኔጌቲቭ ኢንፊኒቲ አለ አይደለ የቁጥር ዳር እንደማለት ነው እስከ መጨ ከዚህ አንስቶ እስከ ቁጥሩ የማናቀው ትልቅ ቁጥር ማለት ነው ከኔጌቲቭ ኢንፊኒቲ ሁሌ ኢንፊኒቲን በስኩዌር ብራኬት አናስቀምጥም ከዛ እዚህ ጋር ደግሞ 10 ሶስተኛ 10 ሶስተኛ 10 ሶስተኛን ግን አይጨምርም ስለዚህ በኖርማል ብራኬት ወይም በኖርማል ቀነፍ ነው የምናደርገው ቢጨምር ኖሮ እንደዚህ አይነት ይመስለ ስኩዌር ብራኬት እናደርግ ነበር ግን አይጨምርም ስለዚህ ኖርማል የሆነ ከበፊቱ አንድ አይነት የሆነ ቀነፍ ነው የሚሆነው ማለት ነው እና ይሄ ሶስተኛ የሶሉሽን ሴት አቀማመጥ ነው ማለት ነው